ምድር ላይ ብዙ የእንስሳት አይነቶች ይገኙባታል። ከትናንሽ ነፍሳት እንደ ቢራቢሮ እና ትላትሎች አንስቶ እስከ ትላልቅ አጥቢዎች እንደ ዝሆን እና ቀጭኔ። እነዚህ እንስሳቶች ደግሞ በተለያየ ቦታ ነው የሚገኙት። በውሃ ውስጥ የተለያዩ የአሳ አይነቶች ይገኛሉ። በምድር ላይ የተለያዩ አጥቢዎች፣ ሚሳቡ እንስሶች፣ ትናንሽ ነፍሳቶች፣ በተጨማሪ አየር ላይ ደግሞ የተለያዩ ወፎችም ይገኛሉ። እኛ ሰዎችም የእንስሶች አይነት ነን። ነገር ግን እንስሳት የሚለውን ቃል ብዙ ጊዜ ስንጠቀም ራሳችንን አናካትትም። በዚህ ቪዲዮ ላይ ስለ እንስሳት ብዝሃነት ወይም ባዮዳይቨርሲቲ እናያለን እና የእንስሳት መኖር ተፈጥሮን እንዴት እንደሚጠብቅ እና እኛ ሰዎች እንስሳትን ለምን መውደድና ማክበር እንዳለብንም በአጭሩ እናያለን። እንስሶች በመጠን ይለያያሉ፣ በአይነት ይለያያሉ እና ደግሞ በምድር ላይ በተለያየ ቦታ ተሰራጭተው ይገኛሉ። ሳይንቲስቶች እንስሳትን ሲመድቡ በዋነኝነት የሚጠቀሙት የአካላዊ መዋቅራቸውን በማየት ነው። እናም ትልቁ የእንስሳት ክፍል ወይንም ምድብ የአከርካሪ አጥንት መኖር እና አለመኖር ነው። የክፍሎቹም ስያሜ ቨርትብሬትስ እና ኢንቨርትብሬትስ ናቸው። ቨርትብሬትስ ማለት በውስጣቸው የአከርካሪ አጥንት ያላቸው እንስሶች ያካትታል። ኢንቨርትብሬት ደግሞ ኢን የምትለው አለመኖር ማለት ነው። ስለዚህ ኢንቨርትብሬት ደግሞ የአከርካሪ አጥንት የሌላቸው እንስሶች ናቸው። የአከርካሪ አጥንት መኖር የእንስሳቱን ሰውነት ወደ ሁለት እኩል ቦታ ይከፍላል። እስቲ ስለ ራሳችን አከርካሪ አጥንት እናስብ። ከራስ ቅላችን አንስቶ እስከ መቀመጫችን ያለው አከርካሪ አጥንት ሰውነታችንን ወደ ሁለት እኩል ክፍሎች ይከፍላል አይደለም? እና በተመሳሳይ መልኩ የአከርካሪ አጥንት መኖር በሌሎች እንስሶችም ውስጥ ሰውነታችን ወደ ሁለት እኩል ክፍሎች ይከፍላል። እስቲ እዚህ እታች የተሰጡትን እንስሶች በእነዚህ ሁለት ምድቦች ለመመደብ ሞክሩ። ቪዲዮንም ፖዝ ማድረግ ትችላላችሁ። ምድባችሁ ይሄን ከመሰለ ትክክል ናችሁ። እንደምታዩት በቨርትብሬት ውስጥ ያሉት እንስሳት ሰውነታቸው ወደ ሁለት እኩል ቦታ የተከፈለ ነው። አሁን እባብ መሃሉ ላይ አከርካሪ አጥንት አለ፣ ሰውነቱን ለሁለት ክፍል የሚከፍለው። ጦጣም እንደዚሁ። ወፎች በመሃላቸው የሚወርድ አከርካሪ አጥንት አለ፣ ሰውነታቸውን ወደ ሁለት እኩል ክፍል የሚከፍል። አሳዎችም ሰውነታቸው ወደ ሁለት እኩል ክፍል ተከፍሏል በአከርካሪ አጥንት የተነሳ። አጥቢዎችም እንደዛው ሁለት እኩል ክፍል ተከፍሏል ሰውነታቸው በአከርካሪ አጥንት። እስቲ በኢንቨርትብሬት ውስጥ ያሉትን እንስሶች እናያቸው። እነዚህ እንስሶች በውስጣቸው ምንም አይነት አጥንት የላቸው። ሰውነታቸውም ወደ ሁለት እኩል ክፍል ያልተከፈለም የተከፈለም ሊሆን ይችላል። ለምሳሌ ይሄ ስታርፊሽ የሚባለው ወደ ሁለት እኩል ክፍል የተከፈለ አይደለም። ከሱ በታች ያሉትም ጄሊፊሾችም ውስን የሆነ የሰውነት መዋቅር የላቸውም። ስለዚህ አከርካሪ አጥንትም የላቸውም። እነዚህ ትናንሽ ነፍሳት እንደነ ቢራቢሮ፣ ጉንዳንና የመሳሰሉት ሰውነታቸው ወደ ሁለት እኩል ክፍል የተከፈለ ነው። ነገር ግን በአከርካሪ አጥንት አይደለም የተከፈሉት። ውስጣቸው ምንም አይነት አጥንት የላቸው። ትሎችም እንደዛው ውስጣቸው ምንም አይነት አጥንት የላቸውም። ስለዚህ በኢንቨርትብሬት ስር ነው የሚመደቡት። ሌላ ልዩነትስ ምን ታያላችሁ ከቨርትብሬት እና ከኢንቨርትብሬት ጋር? እስቲ በመጠን መጠናቸውን ስታስተያዩ የእነዚህን እንስሳት ምን ልብ ትላላችሁ? አሁን በቨርትብሬት ስር ቀጭኔ አለን፣ ዝሆን አለን፣ ትላልቅ የሆኑ እንስሶች አሉ። እዚህ ጋር ግን በጣም ትናንሽ የሆኑ እንስሶች ናቸው አይደለ? እነ
ቢራቢሮ ትል ነስታርፊሽም አነስ ያሉ ናቸው የሰውን እጅ ወይም ከዛ የሚያንሱ ናቸው። ስለዚህ በመጠን ቨርትብሬቶች ከኢንቨርትብሬቶች ይተልቃሉ። በቁጥርስ የትኞቹ እንስሶች የሚበልጡ ይመስሏቸዋል? ቨርትብሬቶች ወይንስ ኢንቨርትብሬቶች? እስቲ አካባቢያችሁን አስቡ። በብዛት የምታዩት እንስሳ ኢንቨርትብሬቶች ናቸው ወይስ ቨርትብሬቶች ናቸው? በእርግጥ ሁላችንም የምንኖርበት አካባቢ የተለያየ ነው። እኔ ሳስብ አሁን በእኔ አካባቢ ብዙ ማየው የእንስሳ አይነት ምንድን ነው ብል ወፎችን ነው። ከቤቴ ውጪ ስወጣ ብዙ የተለያዩ ወፎች አያለው እና ወፎች ብዙ የሆኑ ይመስለኛል። ነገር ግን ትናንሽ የሆኑ ነፍሳቶች ወይንም ኢንሴክቶች አፈር ውስጥ አሉ፣ ጉንዳኖች አሉ፣ ሸሪቶች አሉ። ልብ ብዬ ግን አላያቸውም እኔ ምክንያቱም ትንሽ ስለሆኑ። እናም ባየነው ብቻ ከሄድን ተሳስተን ቨርትብሬቶች ብዙ ናቸው ልንል እንችላለን። ምክንያቱም በመጠን ትልቅ ስለሆኑ ለኛ ለሰዎች አይናችን ውስጥ የሚገቡት ቨርትብሬቶች ስለሆኑ ነው። ነገር ግን ኢንቨርትብሬቶች ናቸው በጣም በብዛት የሚገኙት በምድር ላይ። እንደውም ከሁሉም እንስሳት አይነት 98% ኢንቨርትብሬቶች ናቸው። 2% ብቻ ነው ቨርትብሬት የሆነው። ይህም ማለት ለምሳሌ በዓለም ላይ 1000 የእንስሳ አይነት ብቻ ነው ያለው ብንል ከ1000 የእንስሳ አይነት 980 የኢንቨርትብሬት እንስሶች ሲሆኑ 20 ብቻ የቨርትብሬት እንስሶች ናቸው ማለት ነው። ይህም ሊሆን የቻለው እነዚህ ኢንቨርትብሬቶች በተለይም ኢንሴክቶች በመራባት በጣም ተሳክቶላቸው ስለተገኙ በጣም በአጭር ጊዜ መባዛት ይችላሉ። ስለዚህ ቁጥራቸው እጅግ በጣም ከፍተኛ ነው። ቨርትብሬትና ኢንቨርትብሬቶች በምድር ላይ እንዴት ነው ተሰራጭተው የሚገኙት? እስቲ እዚህ ጋር ያሉትን እንስሶችን እኔ አሳ አለን፣ ጄሊ ፊሽ አለን፣ ስታር ፊሽ አለን እና የውሃ ኤሊ ወይንም ተርትል አለን። እነዚህ እንስሶች ሁሉ እንደምታዩት ውሃ ውስጥ ነው የሚኖሩት። ውሃ ውስጥ የሚኖሩ እንስሶች ደግሞ አኳቲክ አኒማልስ ይባላሉ። አኳ የሚለው ቃል በላቲን ውሃ ማለት ነው። እባብ፣ ቀጭኔ፣ ዝሆን እና ሄትል ወይም ኤርትወርም የምድር እንስሶች ጥሩ ምሳሌዎች ናቸው። የምድር እንስሶች ቴረስትሪያል አኒማልስ ነው የሚባሉት። ቴራ የሚለው ቃል በላቲን ምድር ማለት ነው። ጦጣ እና ስኔል ደግሞ ብዙ ጊዜ ዛፍ ላይ ነው የሚገኙት ወይም የሚኖሩት እና ዛፍ ላይ የሚኖሩ እንስሶች ደግሞ አርቦሪያል አኒማልስ ይባላሉ። አርበር የሚለው ቃል በላቲን ዛፍ ማለት ነው። በመጨረሻም ወፎች እና ቢራቢሮች፣ ሌሊት ወፎች እና ሌሎች የሚበሩ እንስሶች የኤሪያል አኒማልስ ምሳሌ ናቸው። ኤሪያል አኒማል ማለት በአየር ላይ ያሉ እንስሶች ማለት ነው። ቨርትብሬት እንስሶች በተጨማሪ ወደሚከተሉት ክፍሎች ይከፈላሉ። አሳዎች ወይም ውሃ ውስጥ የሚኖሩ ቨርትብሬት እንስሶች በእንግሊዝኛ ፊሽ፣ አምፊቢያኖች ወይንም ግማሽ ጊዜ ውሃ እና ግማሽ ጊዜ መሬት ላይ ምድር ላይ የሚኖሩ እንደ እንቁራሪት ለምሳሌ፣ ተሳቢ ወይንም ሬፕታይል የሚባሉ እንስሶች ደግሞ እንደነ እባብ እና አዞ ናቸው። ሬፕታይሎች ያው ምድር ላይ ይሳባሉ እና በተጨማሪ ሰውነታቸው ደግሞ በጣም ጠንካራ የሆነ ስኬል ከሚባል የተሰራ ነው። ከዛ ደግሞ አጥቢዎች ወይም በእንግሊዝኛ ማማልስ። አጥቢ የሚባሉት ልጅ ወልደው ጡት የሚያጠቡ እንስሶች ናቸው። አጥቢ ስር ቀጭን ያለን፣ ዝሆን አለን፣ ሰዎችም አጥቢዎች ነን። እስቲ አንድ ጥያቄ ልጠይቃችሁ። እዚህ የምታዩት አሳ ነባሪ ነው። አሳ ነባሪ
ውሃ ውስጥ ነው የሚኖረው? እና አሳ ነባሪ ምን አይነት እንስሳ ነው? ቨርትብሬት ነው ወይስ ኢንቨርትብሬት? ሰውነቱ ለሁለት ይከፈላል በአከርካሪ አጥንት። ስለዚህ ቨርትብሬት ነው። የሚኖረውስ የት ነው አሳ ነባሪ? እንደምታዩት ውሃ ውስጥ ነው የሚኖረው። ስለዚህ ምን አይነት እንስሳ ነው የምንለው? አኳቲክ አኒማል ነው የምንለው፣ ምክንያቱም ውሃ ውስጥ ስለሚኖር። እሺ፣ በሌላኛው ምድብስ በቨርትብሬት ምድብ ውስጥ ምንድን ነው? አሳ ነው ወይስ ተሳቢ እንስሳ ነው ወይ ሬፕታይል ነው ወይስ አምፊቢያን ነው ወይስ አጥቢ ነው? ብዙዎቹ አሳ ነው ልትሉ ትችላላችሁ፣ ግን ስህተት ነው። አሳ ነባሪ ስሙ አሳ ነባሪ ቢሆንም አሳ አይደለም። አሳ ነባሪ በእንግሊዝኛ ዌል ነው የሚባለው። እና ከሌሎች አሳዎች ለየት የሚያደርገው አሳ ነባሪ ልጅ አምጦ ወልዶ ማጥባት ይችላል። ስለዚህ ምን አይነት እንስሳ ነው? ማማል ነው ወይንም አጥቢ ነው። በተጨማሪ በምድር ላይ ትልቁ እንስሳ አሳ ነባሪ ነው። እንደውም ብሉ ዌል የሚባለው የአሳ ነባሪ አይነት ከ200,000 ኪሎ በላይ ይመዝናል። ማለትም ከ33 ዝሆን በላይ ይመዝናል። አይደንቅም? የእንስሳት ብዝሃነት ወይንም አኒማል ባዮዳይቨርሲቲ በምድር ላይ የሚገኙትን የተለያዩ የእንስሳት አይነትን ይገልጻል። ባዮዳይቨርሲቲ በጣም አስፈላጊ ነው፣ ምክንያቱም እንስሳዎች ከአካባቢያቸው ጋር የሚጫወቱት በጣም አስፈላጊ ሚና አለ። ለምሳሌ ንብ እንስሳ ነው። ንብ ለአበቦች ፖሊኔተር ነው፣ ማለትም አበቦች እንዲራቡ ይረዳል። ካለ ንብ ብዙ ተክሎች ወይም እጽዋቶች መራባት አይችሉም። እንደ ጉንዳን ያሉ አይነት ነፍሳቶች ደግሞ ለሌሎች እንስሶች ለወፎች የምግብ ምንጭ ናቸው። ወፎች ደግሞ ፍራፍሬ እየበሉ የአንድን ተክል ዘር ወደ ሌላ ቦታ በረው ሄደው ይዘራሉ። ይህም ተክሉ በምድር ላይ እንዲበዛ ያደርጋል። ማማል ወይንም አጥቢዎችም እንደ ወፍ ፍራፍሬን ተመግበው ዘርን ሩቅ ቦታ ሄደው ይዘራሉ እና እጽዋት እንዲስፋፉ ያደርጋል። በተጨማሪ ዱር ውስጥ የሚኖሩ አጥቢዎች ሽንታቸው፣ ሰገራቸው ለተክሎች እንደ ማዳበሪያ አገልግሎ ተክሎች በደንብ እንዲበቅሉ ይረዳል። እነዚህ የገለጽኳቸው በጣም ጥቂት የሆኑ የባዮዳይቨርሲቲ ጥቅሞች ናቸው። እናም እንስሶች እና ሌሎች ሕይወት ያላቸው ነገሮች፣ እጽዋቶች፣ ባክቴሪያዎች እና የመሳሰሉት አብረው ተጣምረው በመስራት የምድርን ጤና ይጠብቃሉ። አንዱ ካለ አንዱ መኖር አይችልም። አንዱ ሲጎድል ሌላው ይጎዳል። ስለዚህ የዓለምን ባዮዳይቨርሲቲ መጠበቅ አለበት። እናም እኛ ሰዎች የዓለምን ባዮዳይቨርሲቲ የመጠበቅ ግዴታ አለብን። ምክንያቱም የባዮዳይቨርሲቲ ጉድለት እጣፋንታው ሰው ላይ ስለሚወድቅ ነው። ለምሳሌ ንቦች ቢጠፉ ፖሊኔተሮች አይኖሩም ማለት ነው። እና የእኛ እህል ምንበላው ምግብ አይራባልንም እና ለሰው ምግብ አይኖርም። ወፎች ቢጠፉ ሩቅ ቦታ የሚተከሉት የተለያዩ እጽዋቶች ይቀራሉ። እና እነዛ እጽዋቶች ለእኛ ጥቅም ሊኖራቸው ይችላሉ። ለምሳሌ ለእኛ መድኃኒት ሊሆኑ ይችላሉ። እና እነሱን እጽዋት እናጣለን፣ እንጎዳለን። እያንዳንዱ እጽዋት፣ እያንዳንዱ እንስሳት የሚጫወተው ሚና አለው። እና እኛም ያንን ሚና ማክበር አለብን፣ መውደድም አለብን።